ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን እንደምን ሰነበታችሁ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙሃን እየተዘጋጀ የሚቀርብላችሁ ሃይማኖታዊ የተሰኘው ሳምንታዊ መርሃ ግብራችን ነው። በዛሬው መርሃ ግብራችን ጸሎተ ኪዳን በሚል መርሃ ግብር ወደ እናንተ የምናቀርብላችሁ ክፍል 8ን ይዘንላችሁ ቀርበናል። እስከ መርሃ ግብራችን ፍጻሜ አዲስ ምስጢረ ስላሴ እንኳን ደህና መጡ። የተወደዳችሁ ተመልካቾቻችን ባለፈው ሳምንት አምላከ ብርሃን የብርሃን አምላክ ብለን ረቂቅ ብርሃን ምን እንደሆነ፣ ግዙፍ ብርሃን ምን እንደሆነ፣ ለሰው ልጆች ለስነ ፍጥረት ብርሃን ያለው ጥቅም መንፈሳዊ ጥቅምና ስጋዊ ጥቅም ምን እንደሆነ፣ እንዲሁም ደግሞ ጸጋ እግዚአብሔር የእግዚአብሔር ጸጋ ለማን እንደሚሰጥ እንዴት እንደሚሆን በሰፊው መምህራችን አስተምረውናል። በተለይ እውቀት፣ ብርሃን፣ ህይወት፣ ጸጋ የሚሉ ነገሮቹን ወርቃማ የሆኑ የቤተ ክርስቲያን ቃላቶች ወይም ደግሞ ለሰው ልጆች ተስፋ የሆኑ ቃላቶቹን በሰፊው አውርተናል። ዛሬም እንግዲህ ከዚያው በቀጠለ ወደ ኪዳኑን በቅደም ተከተል እያበራራን ስለሆነ ነፍስን የፈጠረ መንፈስ ቅዱስን በመስጠት የሚጠቅም ይላል። እንደው ከዚህ ላይ መነሳት የተፈለገው ነፍስ የተፈጠረችው መቼ ነው? ነፍስ ስንል ምን ማለታችን ነው? ነፍስና መንፈስ ልዩነት አላቸው ወይ? በተለይ በቤተክርስቲያናችን ትምህርት ብዙ ጊዜ ስጋ፣ ነፍስ፣ መንፈስ የሚሉ ነገሮች አንዳንድ ጊዜ በተለይ ይህ የመምታታት በተለይ ደግሞ አድማጮቻችን ያለመለየት ጉዳይ ስላለ እንደው መተርጉማን ቅዱሳት መጻሕፍት ባሉት ልክ ምዕመናን ይረዱ ዘንድ እንዲያብራሩልን እናጋብዛለሁ። መልካም። እንግዲህ ሳራር ያለ ነፍስ ነፍስን የፈጠረ በማለት ነው የዛሬው የሚጀምረው። ነፍስን የፈጠረ እንዲሁም ደግሞ መንፈስ ቅዱስን በመስጠት የሚረባ የሚጠቅም በማለት ይጀምራል። እንግዲህ ነፍስ መቼ ተፈጠረች ለሚለው ጥያቄ ለኦርቶዶክሳውያን አዲስ እንግዳ አይደለም። እለት እለት ቤተክርስቲያን የምታስተምረው የምትናገረው የምትመሰክረው እውነት ነው። ነፍስ መቼ ተፈጠረች ለሚለው ጥያቄ ግልጽ በሆነ አማርኛ ስንነጋገር ሰው መቼ ተፈጠረ ወደሚል ነው የሚመጣው። ያው ነፍስ ማለት ሰው ነው፣ ሌላ አይደለም። ነፍስ የተፈጠረችው ሰው ሲፈጠር ነው። ይህም ደግሞ በኦሪት ዘፍጥረት ምዕራፍ 1 ከቁጥር 26 በግልጽ ተመዝግቦ የምናገኘው ነው። ወገብሮ እግዚአብሔር ለጓለሚያው መሬተ ምድር ወነፋ ላይ ሊሁ መንፈሰ ሕይወት ወኮነ ጓለሚያው። እግዚአብሔር አምላክም ሰውን ከምድር አፈር አበጀው የሕይወት እስትንፋስንም እፍ አለበት ሰውም ሕያው ነፍስ ያለው ሆነ ይላል። ይህም ማለት ለባዊነት፣ ነባቢነት፣ ሕያውነት ያለው ማለት ነው። የሚያስብ ያሰበውን የሚናገር የተናገረውን የሚያደርግ ሕያውነት ያለው እኔ ነኝ የሚል ከሰማይ በታች ከምድር በላይ ያሉ ግዙፋን ፍጥረታትን የሚገዛ የሚመራ የሚሰራ የሚያስተዳድር ለእሱ ጥቅም የተፈጠሩለትን ሁሉ የሚገዛ ገዥነት ያለው ፍጡር መሆኑን ያሳያል። እና እንግዲህ የሰውን ተፈጥሮ ስናይ ሰውን ሰው የሚያሰኘው አሁን ያነሳ ነው ትልቅ ነጥብ ነው። የህይወት ስንፋስን እፍ አለበት ሰውም ሕያው ነፍስ ያለው ሆነ ይላል። ይሄ ግዙፍ አካሉ ከአራቱ ባህሪያት ከእሳት፣ ከነፋስ፣ ከውሃ፣ ከመሬት ረቂቅ ማንነቱ ደግሞ ሰው እንዲህ ነው ብሎ ሊናገረው በማይችል በእግዚአብሔር የመፍጠር ጥበብ ውስጥ የተሰጠ ነው። ስለዚህ ሰው ሲፈጠር ነው ነፍስ የተፈጠረችው። አሁን መጽሐፉ እንደነገረን እንደመሰከረልን ማለት ነው። እና ይህ መቼቱ ቀኑ መቼ ነው ከሆነ ጥያቄው ባጭሩ በዕለተ ዓርብ ነው። እግዚአብሔር አምላክ ሌሎችን ፍጥረታት ከፈጠረ በኋላ ሰውን የፍጥረት ሁሉ አክሊል አድርጎታል። ጭንቅላት ላይ ዘውድ እንደሚደፋ ሰውም የፍጥረታት ሁሉ ዘውድ አክሊል ሆኖ የተፈጠረ ፍጡር ነው እና ነፍስ የተፈጠረችው በዚህ ጊዜ ነው። እንግዲህ ነፍስ የምንለው የሰው ረቂቅ ማንነቱ ነው፣ የማናየው የማንጨብጠው ምንለው ነፍስ መንፈስ ስጋ ያለውን በሙሉ ሰው እንለዋለን። አዎ። በዚያ ውስጥ ደግሞ እንግዲህ ነፍስ የምንለው ረቂቅ ማንነቱ እግዚአብሔርን የሚያስመስለው መላእክትን የሚያስመስለው በረቂቅ ዓለም ለመኖር የሚያስችለው ያ ማንነቱ ነው። ከአፈር ከእሳት ከነፋስ በመፈጠሩ ምድራዊ ነው።
በዚህ በመንፈሳዊ ማንነቱ ደግሞ እግዚአብሔርን የሚመስል ጥልቅ ረቂቅ ምጡቅ ልንረዳው የማንችል እንዲህ ከመናየው የላቀና በጣም የገዘፈ ግዙፍ መርክት አለው በውስጡ ሰው በሚለው ውስጥ። ለዚህ ነው መዝሙረኛው ቅዱስ ዳዊት በመዝሙር 8 ከቁጥር 4 ጀምሮ ታስበው ዘንድ ሰው ምንድነው በማለት ይጠይቃል። ስነሰብን እየተመረመረ ነው። ታስበው ዘንድ ሰው ምንድነው? ትጎበኘው ዘንድ የሰው ልጅ ምንድነው? ህቃ አይጸስኮ መላእክቲከ ክብረ ወስብሐ ተከለልኮ ከመላእክት እጅግ ጥቂት አሳነስከው። እጅግ ጥቂት ነው የሚለው። እንግዲህ መላእክት ረቂቃን ናቸው፣ መንፈሳውያን ናቸው፣ ሰማያውያን ናቸው። መታመም፣ መራም፣ መጠማት፣ መድከም አይስማማቸውም። የሰው ልጅ ጥቂት ያንሳል። ለምን? የሚራብ የሚጠማ የሚታይ የሚዳሰስ የሚጨበጥ ግዙፍ ማንነት ያለውና ምድራዊ በመሆኑ ነው። ከመላእክት እጅግ ጥቂት አሳነስከው ይልና በሌላ መልኩ ደግሞ ክብረ ወስብሐ ተከለልኮ ክብርን ጌትነትን ሸለምከው። ወኩሉ አግረር ከሎቱ ታየተ እገሪሁ ሁሉን ከእግሩ በታች በእጁ ጭብጥ በእግሩ እርግጥ አድርጎ እንዲገዛ በፍጥረታት ላይ ሁሉ ሾምከው ስልጣን ሰጠኸው። አባጋኒ ዋልህምተኒ ላሙን በጉን ወኩሎ እንስሳ ዘገዳም የምድረ በዳውን አራዊት ሁሉን እንዲገዛ በፍጥረታት ላይ ሾምከው በማለት በአንድ መልኩ ግዙፍ ማንነት ያለው እንደመሆኑ መጠን ከመላእክት እጅግ ጥቂት አሳነስከው ሲለው፣ በሌላ መልኩ ደግሞ በፍጥረታት ላይ የተሾመ በመሆኑ ክብርና ጌትነትን ሸለምከው በማለት ተናግሯል። ይሄ እንግዲህ የሰውን ማንነት የሚገልጥ ነው እና ሰው ስንል ይሄ ነው። ሕያው ነፍስ ያለው፣ ልባዊት ነፍስ ያለችው፣ አስተዋይ ማንነት ያለው፣ ሰሚ ጆሮ፣ አስተዋይ አእምሮ የታደለው፣ በፍጥረታት ላይ ሁሉ የሚሰለጥን እንዲሁም ይህ የሚያልፈው ዓለም ሲያልፍ የማያልፍ ዘላለማዊ ርስት ያለው ከሌሎች ግዙፋን ፍጥረታት በተለየ የመላእክት የርስት ተካፋይና ተጋሪ ከመላእክት ጋር የምስጋና ተባባሪ መሆኑን ያሳየናል ማለት ነው። እና እንግዲህ ሰው ተፈጠረ ስንል ቅድም እንዳልነው መሬታዊ ባህሪውንና ረቂቅ መንፈሳዊ ባህሪውን ነው። እና በዚህ ሂደት ነፍስ፣ መንፈስ የሚሉ ነገሮች ይታያሉ። እንግዲህ ነፍስ የሚለው ረቂቅነቱን የሚያሳይ ነው። መንፈስ የሚለውም ያንኑ ይገልጣል። ከዚያ ሲያልፍ ግን መንፈስ የሚለው ልቡና፣ የሰው ውስጣዊ ማንነትን የሚያሳይ ነው። አእምሮውን፣ እውቀቱን፣ ልቡናዊ ተግባሩን የሚያመለክተን ነው መንፈስ የሚለው። ያው ለነፍስ ተጎራባች ነው፣ ጎር ነው፣ ከዚያ የተለየ አይደለም። እንዲያው መንፈሴ ታወከ ወይ መንፈሱ ተረብሿል ታውኳል ስንል የሰው ውሳጣዊ ማንነቱ ነው። ያ ውሳጣዊ በውሳጣዊ ማንነቱ በሰብና ውስጥ የገጠመው ቀውስ ፊቱ ላይ ይታያል፣ አነጋገሩ ላይ ይገለጣል፣ በሚያደርጋቸው ተግባራት ውስጥ ይታያል። ይህን ጊዜ መንፈሱ ታውኳል፣ መንፈሴ ታወከ፣ መንፈሴ ተሸበረ፣ ተጨነቀ ብለን እንገልጠዋለን። ይህ የሰው ውሳጣዊ ማንነቱ እንዲህ ነው ብለን የማንገልጠው ውሳጣዊ ማንነቱን የምናይበት ነው። እና ነፍስ ስንል ረቂቅ ትሁን እንጂ አካል ያላት ናት። መንፈስ ስንል ደግሞ በዚሁ በረቂቅና በግዙፍ ማንነቱ ውስጥ ያለ የሰው ልቡናዊ ህልውናው፣ እውቀቱ፣ ጥበቡ፣ ማስተዋሉ ብዙ ነገሮችን የሚያሳይ ነው። ነፍስ ያለው ከመሆኑ የተነሳ የሚመነጭ ነው። ይህን አሁን ለእንስሳት አንጠቀመው። ለእንስሳት መንፈሳቸው ታውቋል አይባልም። ደመ ነፍሳዊ ብቻ ናቸው፣ ነፍስ የላቸውም። ሰው ስጋ አለው፣ ነፍስ አለው፣ መንፈስ አለው። ውሳጣዊ ማንነቱ በእነዚህ ይቃኛል። እነዚህኞቹ ውሳጣዊ የልቡና ውቅሩ የተስተካከለ ሲሆን ነው ትክክለኛ ሰው የሚባለው። ማለት የሚሰራውን የሚያውቅ፣ የሚያደርገውን የሚያውቅ፣ የሚናገረውን የሚያውቅ፣ ምን እየሰራ እንደሆነ የሚገነዘብ እውቀት ልንለው እንችላለን፣ መንፈስ የሚለውን ማለት ነው። እንግዲህ ነፍስ ያለችው ከመሆኑ የተነሳ ነው እንዲህ ብለን ልንገልጠው የምንችለው። እና ስንጸልይም ቅዱስ ስጋውን በተመለከተ ለቀድሶተ ስጋ ወነፍስ ወመንፈስ፣ ስጋን ነፍስን መንፈስን ለመቀደስ የተሰጠ ነው ይላል። ይህ ማለት አእምሯችን የሚጠበቀው ልቡናችን ተጠብቆ የሚኖረው በምንበላው ስጋው በምንጠጣው ደሙ ከመሆኑ የተነሳ ነው። እና ስጋ፣ ነፍስ፣ መንፈስ ስንል መንፈስ የምንለው ለነፍስ የቀረበ የሰው ውሳጣዊ ማንነትን የሚገልጥ ነው። በሌላ መልኩ ደግሞ ነፍስን ራሷ መንፈስ ብሎ ይገልጣታል። ለምሳሌ አምላካችን ቅድስት ነፍሱን ከቅድስት ስጋው አሳልፎ በሰጠበት ሰዓት ላይ ያለውን ሁኔታ ቅዱስ ወንጌል ወወጻት መንፈሱ ሶቢሃ፣ ያን ጊዜ ነፍሱ ከስጋው ተለየች ለማለት ነፍስን መንፈስ ሲል ይጠራታል። እና ይህ መንፈስ የሚባለው የነፍስ
ማንነቷ አውቀቷ ለባዊነቷ አስተዋይነቷ መንፈሳዊ ስራ መስሪያዋ በተከላለው ለመንፈሳዊ ስራ የምትሰማራበትና መንፈሳዊ ህልውናዋ የሚገለጥበት የሚታይበት ነው መንፈስ የሚባለው ማለት ነውና ስጋ ነፍስ መቼ ተፈጠረ ስንል በተከላለው ሰው መቼ ተፈጠረ የሚል ነው ጥያቄው የሚሆነው በእለተ አርብ የፍጥረት መደምደሚያ የፍጥረት መካተቻ ሆነው በስድስተኛው ቀን እግዚአብሔር ሰውን ፈጠረ ከዚያ በኋላ ከስራ ሁሉ አረፈ ነው የሚለው ሰው የፍጥረቱ መደምደሚያ የፍጥረታቱ ሁሉ በኩር ጉልላት መደምደሚያና መፈጸሚያ መሆኑን ያሳያል እንግዲህ ከዚያ በፊት ለሰው የሚያስፈልገውን ሁሉ ፈጥሯል የሚበላውን የሚጠጣውን የሚገዛውን የሚነዳውን አሟልቶለታል ያን ካደረገ በኋላ እንደ በጎ አባት እግዚአብሔር አዳምን ፈጥሮታል አዳም ስንል ነፍስና ስጋ ማለት ስለሆነ ጥያቄው ባጭሩ በእለተ አርብ ነው ነፍስ የተፈጠረችው ሰው ሲፈጠር ነው መጽሐፍ ምን ይላል ይትቅትል ነፍስ ይላል አሁን ህግ ሲሰራ ነፍስ አትግደል ተብሎ ነው የተቀመጠው ካስሮ ግጋት አንዱ ነፍስ በባህሪዋ አትሞትም ሰው ማለት ነው ነፍስ ማለት በራሱ ሰው ማለት ነው ያመለክታል ነፍስ ነው ይስተረጉሙ አዎ ስለዚህ ሰው ነፍስ አትግደል ሲል ሰውን አትግደል ማለት ነው በተከላላ ወንድሙን ሲሄድ እንጂ ነፍስ አትሞትም ነፍስ አትሞትም በባህሪዋ መታመም መሞት የለባትም ያው ከእግዚአብሔር መለየት ነው ለሷ ሞት ከተባለ ከእግዚአብሔር መለየት ኃጢያት መስራት ከጸጋ መጉደል ከመላእክት ህብረት ከእግዚአብሔር ልጅነት መራቅ ይሄን የመሳሰለው የነፍስ ሞት ነው ይሄን ተከትሎ የሚመጣው ቅጣት የእግዚአብሔር ፍርድ ያ የነፍስ ሞት ይባላል ሰውም እንደ ሰው ሊፈራው የሚገባው ያን የነፍሱን ሞት ነው ከእግዚአብሔር መለየቱን በኃጢያት በክደት በርኩሰት ከእግዚአብሔር ተለይቶ ራሱን ለእግዚአብሔር የዘላለም የቅጣት ፍርድ ማዘጋጀቱ ሞት ይባላል እና ነፍስ ስንለው ተቀላላው ሰው ማለታችን ያለ ነፍስ ሰው ሊንቀሳቀስ አይችልም ሰው አይባልም ነፍስ ከሌለው አስከሬን ነው የሚባለው ነፍስ ከተለየው ሐዋርያው ቅዱስ ጳውሎስ እንደ ቅዱስ ያዕቆብ እንደገለጠው ወበከመ ስጋ ዘአልዎ ነፍስ ሃይማኖትን ታልባትን ጓረስነ ምውት ይት ይለልያ ሃይማኖት ምግባር ከሌለው ነፍስ እንደሌለው እንደተለየው ስጋ የሞተ ነው ነው የሚለው ስጋ ብቻውን የሞተ ነው አፈር ነው ትቢያ ነው ነፍስናት ሰው እንዲሆን የምታደርገው ማለት ነውና ሰው ስንል ለባዊ ነባቢ ህያው ዘላለማዊ ማንነት ያለው ነፍስ ያለችው እግዚአብሔርን የሚመስል አራቱ ባህሪያተ ስጋ ሶስቱን ግብራተ ነፍስ ያጠቃለለ ይሄን ያማከለ ነው ሰው የሚባለውና ነፍስ መቼ ተፈጠረች የሚለውን ጥያቄ ሰው መቼ ተፈጠረ ወደሚል አመተን ብንመልሰው ለሰው ግልጽ ስለሚሆን ሰው ሲፈጠር በእለተ አርብ ነፍስ ተፈጥራለች ነፍስ ራሱ ሰው ነው የሚለው ነው ወደናንተ ያቀርበን ያለነው ጸሎተ ኪዳን በሚል መራሃግብር ወደናንተ የምናቀርብላችሁ ክብር 8ን ወደናንተ ያቀርብን እንገኛለን ሃይማኖታዊ ሰኞውን መራሃግብር መከታተል የምትፈልጉ ኦርቶዶክሳውያን ዘወትር ሰኞ ከምሽቱ 2 ሰዓት ተኩል እስከ 3 ሰዓት እንዲሁም በድጋሜ ረቡ ከ8 ሰዓት እስከ 8 ሰዓት ተኩል የሚተላለፍ ይሆናል እንዲሁም በኤኦቲሲ ዩቲዩብ እንዲሁም በሌሎቹ መንፈሳውያን ማሰራጫ ክፍሎች መከታተል የምትችሉ መሆኑን እናሳስባለን። እንግዲህ በጣም የነፍስ ጉዳይ እንግዲህ ግልጽ በሆነ መልኩ እየተማርን ነው ማለት ነው። ብዙ ሰው ለስጋው ጉዳይ ላይ ብዙ ያጠናል፣ ሳይንስ ያጠናል። ስለ ስጋ በጣም ሰፊ አስተምሮት አለ። ስጋ የሚታይ ነው፣ የሚጨበጥ ነው። ጌታም እንደተናገረው ከስጋ የተገኘ ስጋ ነው፣ ከመንፈስ የተገኘ መንፈስ ነው እንዳለው በዚህ የዓለሙ ትምህርት በራሱ አጠቃላይ እንደው ሳይንሱ የሚያጠናው ከምድር እስከ ሰማይ ድረስ ያለው የስጋው ያመጋገባችን፣ ስጋው ያለባበሳችን፣ ስጋው ጥገናችን በህክምናውም በተለያየ መንገድ የስጋ ብዙ መምህሮች አሉት። ለነፍስ ግን አጠቃላይ መምህሯ አስተማሪው አብያተ ክርስቲያናት እንዲሁም ደግሞ ስለ ነፍስ አፈጣጠርን በሰፊው ምትናገር እና በሚገባ ተንትነውልናል። መንፈስ ቅዱስን በመስጠት የሚጠቅም መንፈስ ቅዱስ የሚሰጠው ለማን ነው? መቼ ነው የሚሰጠው? በጣም እጅግ መልካም ነው። እንግዲህ መንፈስ ቅዱስን በመስጠት የሚረባ የሚጠቅም ነው የሚለው እንግዲህ እዚህ ላይ ሰጪ አለ የሚሰጣ ካል አለ ተቀባይ እንዳለ ያሳያል። ሰጪው ማን ነው ካል ያው እግዚአብሔር ነው። ተሰጪውም ከሶስቱ አካላት አንዱ እግዚአብሔር መንፈስ ቅዱስ ነው። ተቀባዩ ደግሞ የሕያው ነፍስ ያለው ያለው ሰው ነው። ሰው ያለ መንፈስ ቅዱስ እርዳታ ሊኖር አይችልም። እንደ ሕገ ልቡና እንደ ብሉይ ኪዳን ካየነው ለሰው መንፈሰ ረድኤት የሚል ሰውን የሚረዳ ነበር። መንፈሰ ረድኤት ይባላል። ሊረዳቸው የሚገለጥ ነው። ይኸው እንደ ምሳሌ ለማሳያ
በሶምሶንም ላይ የእግዚአብሔር መንፈስ ወረደ ይላል። የእግዚአብሔር መንፈስ በሶምሶን ላይ በመውረዱ ሶምሶን የተጠቀመው ነገር ምንድን ነው ብንል ጠላቶቹን ድል መንሳት፣ በአህያ መንጋጋ 1000 ሰው መግደል፣ ራሱን ወገኖቹን መታደግ፣ ይህን የመሰለው በመንፈስ ረድኤት የሚገኝ እርዳታ ነው። ይሄ ለነቢያት መሪያቸው ነው። ኃይለ ቃሉን፣ ምስጢሩን፣ ጥበቡን፣ ማስተዋሉን የሚያድላቸው በዘመኑ በነበሩ የብሉይ ኪዳን አላውያን ነገስታት ፊት ኃይለ ቃል ተናግረው፣ ምስጢር ተናግረው፣ ትንቢት ተናግረው ማሳፈር እንዲችሉ የሚያደርጋቸው፣ የሚያምኑት በተስፋ የሚያምኑት በዘለፋ እንዲኖሩ የሚያደርጋቸው ያ በነቢያት ላይ ያደረ መንፈስ እግዚአብሔር ነው፣ መንፈሰ ረድኤት። ያንን ነው ነፋስ ወደ ወደደው ይነፍሳል፣ ድምፁን ትሰማለህ፣ ባህሩን ሲያናውዝ ዛፉን ሲገስጽ ትሰማለህ፣ ከየት እንደመጣ ወዴት እንደሚሄድ አታውቅም ይላል በቅዱስ ወንጌል የዮሐንስ ወንጌል ምዕራፍ 3 ላይ ስናነብ። ይህንን አባቶቻችን ሲተረጉሙት መንፈሰ ረድኤት በነቢያት ላይ ያድራል። ነገር ግን ከኤልያስ የኤልያስ መንፈስ በኤልሳ ላይ ሲያድር አታየውም፣ ስራ ሲሰራ ነው የሚታየው። ያ መንፈሰ ረድኤት በስራ የሚገለጥ ነው። በኤልያስ ላይ አድሮ አንድ ሙት ያስነሳ መንፈሰ ረድኤት በኤልሳ አድሮ ሁለት ሙታንን ሲያስነሳ ይገለጣል። በኤልያስ አድሮ ዮርዳኖስን የከፈለ መንፈሰ ረድኤት በኤልሳ አድሮ ያንኑ ሲያደርገው እናያለን። ስራ ሲሰራ የሚታይ በነቢያት ላይ ያደረ። ኤልሳ ራሱ የለመነው ያንን ነበር። በመጽሐፈ ነገሥት ሁለተኛ ምዕራፍ ሁለትን ከቁጥር አንድ ጀምሮ ስናነብ ማን ነው ኤልያስ ኤልሳን እኔ ካንተ ሳልወሰድ የምትፈልገውን ነገር ለምነኝ ሲለው እናያለን። እኔ ሌላ ምንም ነገር አልፈልግም፣ በአንተ ላይ ያደረ መንፈስ በእኔ ላይ ሁለት እጥፍ ሆኖ እንዲያድርብኝ እለምንሃለሁ ሲል እናየዋለን። ያ የለመነው የፈለገው መንፈሰ ረድኤት በነቢያት ላይ አድሮ ኃይል የሚያደርግ አሕዛብን የሚያሳፍር የእግዚአብሔርን ክብር የሚገልጥና ሰዎች እግዚአብሔርን እንዲፈሩ እንዲያከብሩ የሚያደርግ ያ መንፈሰ ረድኤት በኤልሳ ላይ እጥፍ ሆኖ እንዲያድር ለመነ። እጥፍ ሆኖ አድሮ ስራ ሲሰራ ደግሞ ታየ ማለት ነው። ያ ሰዎችን ለመጥቀም የሚሰጥ መንፈሰ ረድኤት ይባላል። እንደ ዘመነ አበው እንደ ዘመነ ሕገ ኦሪት ያ ነው። እንደ ዘመነ ሕገ ወንጌል ስንነጋገር ደግሞ መንፈስ ቅዱስ የሚሰጠው በአርባ ቀን በሰማንያ ቀን በጥምቀት በልጅነት አማካኝነት ነው። ያ ማለት ከአርባ ቀን ከሰማንያ ቀን በኋላ እድሜያቸው ገፍቶ ዘመናቸውን ጨርሰው የመጡ ሰዎች ቢጠመቁ መንፈሰ ልደት አያገኙም ማለት አይደለም። ያገኛሉ። መደበኛውን ነው። መደበኛው በአርባ ቀን በሰማንያ ቀን ስንጠመቅ በመንፈሰ ልደት የእግዚአብሔር ልጆች የሚያደርገን የእግዚአብሔር መንፈስ የሚጠቅም ስጋውያን ነበር መንፈሳውያን እንድንሆን የሚያደርግ ግዙፍ አልነበርን ረቂቆች እንድንሆን የሚያደርገን ምድራውያን ነበርን ሰማያውያን እንድንሆን የሚያደርገን በአባታችን በአዳም ርስታችን መቃብር የነበረውን የዘላለም ሕይወት መንግሥተ ሰማያት ወራሾች እንድንሆን የሚያደርገን የእግዚአብሔር መንፈስ ነው። ያ በልደት በጥምቀት አማካኝነት ይሰጣል። ለዚያ ነው ጌታችንም ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም ሲል ያስተማረን። በኒቆዲሞስ አማካኝነት ጥልቅ የሆነውን ምስጢረ ጥምቀትን ሲያስተምር ሰው ከውሃና ከመንፈስ ቅዱስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም በማለት ሰው በዕለተ ዓርብ ከጌታችን ቀኝ ጎን በፈሰሰው ማየ ገቦ መጠመቅ አለበት። በግብረ መንፈስ ቅዱስ ማለት ሰው ሊናገረው ሕሊና አእምሮ ሊመረምረው በማይችል ጥልቅ ምስጢር የእግዚአብሔር ልጅ መሆን አለበት። የእግዚአብሔር ልጅ እንድንሆን የሚያደርገን የእግዚአብሔር ልጅ የመሆንን ጥቅም የሚሰጠን መንፈስ ቅዱስ ነው። ያን የሚሰጠን ራሱ እግዚአብሔር ነው። በአንድነቱ በሶስትነቱ ነው። አሁን አብ ብቻ አይደለም፣ ወልድ ብቻ አይደለም የሚሰጠን። ይህ በእግዚአብሔር በኩል የሚነገረው ሰጭነት የባህሪ ነው፣ ልግስን ነው። አንዱ አካል በተለይ የሚሰጠው አይደለም እና በአርባ ቀን በሰማንያ ቀን የምናገኘው ነው። ከዚያ ሲያልፍ ደግሞ ያን በአርባ ቀን በሰማንያ ቀን ባገኘነው መንፈሰ ልደት አማካኝነት ለጾም ለጸሎት የተቃኘ በጾም በጸሎት የተጎበኘ ሰውነት ሲኖረን ያ በአርባ ቀን በሰማንያ ቀን ያገኘነው ልጅነት እንዲያድግ ገባሬ ተአምራት ወመንክራት እንዲሆን እውር እንዲያበራ ጎባጣ እንዲያቀና ለምጽ እንዲያነጻ የሚያደርገው ያ ነው መንፈስ ቅዱስ ማለት ነው። ይህን እንግዲህ ለመጀመሪያ ጊዜ በጽራ ሲሆን ለቅዱሳን ሐዋርያት ሲሰጣቸው እናያለን። መጀመሪያ በተስፋነት እኔ ብሄድ ይሻላችኋል፣ እኔ ካልሄድኩ አጽናኙ ወደ እናንተ አይመጣም በማለት እሱ ሲሄድ እነሱን የሚያጸና መንፈስ ቅዱስ ወደ እነሱ እንደሚመጣ ነግሯቸዋል። ይሄ የተስፋ ስጦታ ይባላል። ገና የሚቀበሉት ያላገኙት ግን ተዘጋጅተው እንዲጠብቁት የሚያደርግ የተስፋ ስጦታ ነው። ስለዚህ ጌታችን ይህንን ደግሞ ደጋግሞ ነው ለደቀ መዛሙርቱ የነገረው።
ለልባቸው ጥባትን ጥንካሬን የሚሰጠው የመንፈስ ቅዱስ ነው። በዋሻው ውስጥ የዛለ ሰው ድንጋያትን ተርሰው ድምጻራዊትን ታግሰው እንዲኖሩ ጽናቱን የሚሰጣቸው በአጽኖባት ያሉ ቅዱሳንን በጸሎት ተወስነው የሚኖሩ አባቶቻችንን የሚያጸናው ይሁ መንፈስ ቅዱስ ነው። ምእመናንን በእምነት ጸንተው ማተባቸውን ሳይበጥሱ ሃይማኖታቸውን ሳይክዱ ደማቸውን እስከማፍሰስ ድረስ በሃይማኖት እንዲጸኑ የሚያደርጋቸው ይሁ መንፈስ ቅዱስ ነው። በጠቅላላው የመንግስተ ሰማያት ወራሽ የስመ እግዚአብሔር ቀዳሽ ለመሆን በመናደርገው የእምነት የሃይማኖት ጉዞ ውስጥ ያለ መንፈስ ቅዱስ የሚደረግ ነገር የለም። ዋልቦ ዘተክሉ ገብረ ወይምንተኒ ያለኔ ምንም ልታደርጉ አይቻላችሁም ያለን እግዚአብሔር ያለ መንፈስ ቅዱስ ምንም ልንሰራ እንደማንችል ነግሮናል። የሚያጸናን የሚያበረታን የሚያጠነክረን ሰማይታትን ወደ ደም መርቶ በዚያው አጽንቶ አላውያንን አሳፍሮ እነሱን በሰማይትነት አክብሮ በክብር እንዲገለጡ የሚያደርጋቸው መንፈስ ቅዱስ ነው ማለት ነው። እና መንፈስ ቅዱስን በመስጠት የሚጠቅም የሚለው መንፈስ ቅዱስ የሚሰጠው ለሰው ነው፣ ለእንስሳት አይደለም፣ ለአራዊት አይደለም፣ ለስጋዊ ለደማዊ ፍጡር አይደለም። መንፈሳዊ ልደት ላገኙ ለእግዚአብሔር ልጆች፣ የርስት ወራሾች፣ የስሙ ቀዳሾች መሆን ለሚገባቸውና በደመ ክርስቶስ ለተዋጁት ለመንግስተ ሰማያት ለተዘጋጁት የእግዚአብሔር ልጆች የሚሰጥ ነው። መንፈሰ ልደት ይባላል። በመንፈሰ ረድኤት ላይ የተጨመረ ነው። መንፈሰ ረድኤት ለነቢያት ለቀደምት አበው ተሰጥቷል። ለቀደምት አበው በተሰጠው መንፈስ ረድኤት ላይ መንፈሰ ልደት የበለጠ ወደ እግዚአብሔር መቅረባችንን ያሳያል። አሁን መንፈስ ቅዱስን የምንቀበለው ለእግዚአብሔር የበለጠ ስለቀረብን ነው። የቅዱሳን ነቢያት ምኞት እንኳን ያ ነበር። እነ ቅዱስ ዳዊት የሚሉት ወመንፈሰከ ቅዱሰ የታወጽም ላይሌ፣ ቅዱስ መንፈስን ከኔ ላይ አታውጣብኝ፣ አታርቅብኝ፣ በእኔ ላይ ጸንቶ አድሮ ይኑር ይሉ ነበር። ለምን? የሚያጸናቸው እሱ እንደሆነ ስለሚያውቁ ነው። አሁንም ቢሆን ልመናችን ጥያቄያችን ከዚህ አይርቅም። ቅዱስ መንፈስን ከኔ አታርቅብኝ፣ ቅዱስ መንፈስ በእኔ ላይ ይደር፣ ወመንፈስ ከቅዱስ ይምርሃኒ በምድረ ጽድቅ፣ ቅዱስ መንፈስ በጽድቅ ስፍራ ይምራኝ ብለን ነው የምንጸልየው። ለምን? ከእሱ ተለይተን ጥቅም እንደማናገኝ ስለማናውቀው ነው። የምንጸናው የምንበረታው በሃይማኖት የምንኖረው መከራ የማይመልሰን የማይበግረን የነደደ እሳት የተሳለ ስለት ቤተክርስቲያኗን የማይገድባት በመንፈስ ቅዱስ አጋዥነት ጸንታ የምትኖር ስለሆነ ነው። በዕለተ ጰራቅሊጦስ መንፈስ ቅዱስ በወረደበት ጽርሐ ጽዮን እነ ቅዱስ ጴጥሮስ ይፈሩ የነበሩት ማንነታቸው ሲለወጥ አይተናል። ልቡናቸው በፍርሃት ይናጥና ይለወጥ የነበረው የነ ቅዱስ ጴጥሮስ ልቡና እንደ አለት የጸና እንደ ብረት የጠነከረ ሆኗል። እንደ ብረት የጠነከረ እንደ አለት የጠጠረ ልቡና የነበራቸው አህዛብን በወንጌል መዶሻነት ፈርክሰው ምን ተንግበር ምን እናድርግ እንዲሉ ማስገደድ የቻሉት በመንፈስ ቅዱስ ኃይል ነው። ወሶበ ወርድ ላይሌክሙ መንፈስ ቅዱስ ተነሰው ኃይለ ወተከውኑን ይሰማይቴ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ምስክሮች ተሆናላችሁ፣ ኃይልን ታገኛላችሁ ነው የሚለውና መንፈስ ቅዱስን በመስጠት የሚጠቅም ሲል መንፈሳዊ አይምሮአዊ እንዲሁም ደግሞ ሃይማኖታዊ ጥንካሬ የምናገኘው መንፈስ ቅዱስን በመቀበል መሆኑን የሚያመለክተን ነው ማለት ነው። የጥበብ መገኛ ይላል እንግዲህ። አንዱ ከመንፈስ ቅዱስ ሀብቶች አንዱ ነው የሚሆነው። ጥበብ እንደው ስንል ምን ማለታችን ነው? እግዚአብሔርን የጥበብ መገኛ ይለዋል። እኛ ደግሞ እንግዲህ ብዙ ጊዜ ሰው ስጋዊ ጥበብ አለ፣ መንፈሳዊ ጥበብ አለ፣ እንደው ዓለሙ ግራ ገብቶት የሚሆን ሁሉንም ነገር እንደው ደርሶ ጥበብ ነው የሚለው እና እንዴት ነው ጥበብ ብለን የምንለው? ወይም ደግሞ መንፈሳዊውን ጥበብና ዓለማዊውን ጥበብ ሰው ጥበብ የሚለውን መለየት የምንችለው በምንድን ነው? መልካም ነው እንግዲህ ጥበብ ስጋዊ አለ፣ ጥበብ መንፈሳዊ አለ፣ ጥበብ ሰይጣናዊ ይኖራል። እንግዲህ ጥበብ ብዙ አይነት ነው፣ እንደ የአገባቡ በተለየ መልኩ ሊጠራ ይችላል። ለምሳሌ ፈላስፎች፣ ስጋውያን ፈላስፎች ጥበብ አላቸው። ሰይጣናዊ የሆነ የሚጎዳ ጥበብም ደግሞ ሊኖር ይችላል።
መጻሕፍት ግን ጥበብ የሚሉት የቱን ነው የሚለው ላይ ማተኮር ነው የሚገባን ብዬ ማስበው እና መጻሕፍት ጥበብ ሲሉ ብዛት ትኩረት የሚሰጡት ለመንፈሳዊነት የቀረበውን ነው ጥበብ የሚሉት። ምንድን ነው የሚለው? መዝሙረኛው ቅዱስ ዳዊትም ጥበበኛው ሰሎሞንም ይስማማሉ። ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላሉ። እንግዲህ እግዚአብሔርን መፍራትን ነው ጥበብ ብለው የሚገልጧት። በሌላም አንቀጽ መዝሙረኛው ቅዱስ ዳዊት አጽንዋ ለጥበብ ከመ ኢይትመዓ እግዚአብሔር፣ እግዚአብሔር እንዳይቆጣ ጥበብን ገንዘብ አድርጓት አጽኗት ይላል፣ በልቡናቸው አሳድሯት ይለናል። ይህን ሲል አሁን ከሰማይ በታች ከምድር በላይ ያለውን ነገር ቁሳዊ የሆነውን ነገር መርምረን ይሄ ነው ማለትን አይደለም፣ ፈሪሃ እግዚአብሔርን ገንዘብ እንድናደርግ ነው የሚነግረን። እንዲያው ይህንን እያሉ መጻሕፍት ይመጡና መጀመሪያ እንዲያው ጥበብን እያጸኑት ሲመጡ ጥበብ እሰ መድኃኒነ ውእቱ ዘይቤ ዘወነ በጥባ ስጋሁ ወተሳየጠነ በንዛተ ደሙ፣ ጥበብ ስጋውን ቆርሶ ደሙን አፍሶ ያዳነን እግዚአብሔር ነው ይላል። አሳደገው ከፍ እያደረገው ለያር መፍራት የነበረውን እንደገና ደግሞ አሳደገው፣ የበለጠ ከሱ ጋር መጓዝ አይደል? አዎ፣ የበለጠ እሱን ማወቅ፣ የበለጠ እሱን መረዳት ነው ጥበብ። ራሱን እግዚአብሔር ወልድን ጥበብ ይለዋል በመጽሐፍ ተነቢያትም በአዲስ ኪዳንም። ጥበበኛው ሰሎሞን በመጽሐፍ ምሳሌ ምዕራፍ 9 ምንድን ያለው? ጥበብ አነጸት ላቲ ቤተ፣ ጥበብ ቤቷን ሰራች ሰባቱን ምሰሶቿንም አቆመች ይችላል። በዚህ አንቀጽ ጥበብ የተባለው እግዚአብሔር ነው። ጥበብ የተባለው እሱ ነው። ሰባት ምሰሶዎች የተባሉ ደግሞ ፍጹም ሰው መሆኑን የሚያስረዳን ነው። ቅድም ያነሳናቸው አራቱ ባህርያተ ሥጋ፣ ሶስቱ ግብራተ ነፍስ፣ እኒህ ሰባት ናቸው። የሰውን ባህሪ ገንዘብ አደረገ፣ ፍጹም ሰው ሆኖ ተገለጠ ማለትን ያሳያል። በዚህ ውስጥ ደግሞ ለዚህ ከሰባት ነገር ለተፈጠረው ሰው የሚጠቅሙ ሰባቱ ምስጢራትን መሰረተ እያለን ነው ሰባቱ ምስጢራትን መሰረተ እያለን ነው። እና ቤተ ክርስቲያን በዚህ ጥበብ ላይ የተመሰረተች ናት። መንቀሳቀሻዋ ይህ ጥበብ ነው። ከዓለም የበለጠ ጥበብ አላት ቤተ ክርስቲያን። ለዚያ ነው ሐዋርያው ቅዱስ ጳውሎስ ጥበበ እንነግሮሙ ለጠቢባን ይልና ዋኮ ጥበበ ዘዓለም፣ ለጥበበኞች ጥበብን እንነግራቸዋለን፣ ጥበቡ ግን የዚህ ዓለም ጥበብ አይደለም። ዘሃሎሙ ይሰዓሩ፣ በሞት የሚሻሩ እንዳልነበሩ የሚሆኑ የምድራውያን ጠበብቶች ጥበብ አይደለም። ዘእንበለ ወዳይሙ ዘእንበለ ጥበብ እግዚአብሔር፣ እኛ ጥበብ ያልናችሁ የእግዚአብሔር ጥበብ ነው። ያ ደግሞ ምንድን ነው ካል ሰው ሆኖ መገለጡ ነው። ወበከመ ተሐበአን ከሰይጣን በጉልበቱ ውስተ ሥጋ ከይሲ ከማሁ ከሆነ ድህነትን በተሰውሮ ተቃለ እግዚአብሔር ነው። ሰይጣን በጥበቡ በእባብ አካል አድሮ አዳም ድል ነሳው። አምላክ ደግሞ በሰው አካል ሰው ሆኖ ተገልጦ ዲያብሎስን ድል ነሳው። ይህ ጥበብ ነው። ይህን ጥበብ አባቶቻችን ዓለምን ከፈጠረበት ጥበቡ ዓለምን ያዳነበት ጥበቡ ይበልጣል ብለው ገልጠውታል። ዓለምን ሲፈጥረው ያለ ድካም ነው ይሁን በማለት በቃል በመናገር ፈጥሮታል። ዓለምን ሲያድነው ግን ከሰማይ ወርዶ ስጋውን ቆርሶ ሰው ሆኖ ስጋውን ቆርሶ በምድር ተመላልሶ ደሙን አፍሶ ነው ዓለምን ያዳነው። ብዙ ጥበብ ተጠቅሟል። የማስተማር ጥበብ፣ የመኖር ጥበብ፣ ከሰዎች ጋር የመኖር ጥበብ፣ በጣም ብዙ አይነት እና ጥበብ ስንል የዓለማዊ ስጋዊ ጥበብ እንዳለ ነው። የሚነቀፍ አይደለም በጎ ጥበብ። ቤተክርስቲያን የጥበብ ባለቤት የሆነው እግዚአብሔርን ይዛ የምትኖር እንደመሆኗ ስጋዊ ጥበብን አታወግዝም፣ አትነቅፈውም፣ ትደግፈዋለች። ለዚህ ለስጋዊ ጥበብ ምንጭ ናት። ነገር ግን ከዚህ ከስጋዊ ጥበብ የበለጠ ጥበብ አለ። ያን ጥበብ ማየት የሚገባን መሆኑን ደግሞ ታሳየናለች። ስጋዊ ጥበብ ምድራውያን ጠበብቶች ከሞት አልዳኑም፣ ከሞት አላመለጡም። ከሞት ማምለጥ ከሞት መዳን የሚቻልበት ጥበብ ያለው ግን በክርስቶስ በኩል ነው። ስጋውን በምንበላበት ደሙን በምንጠጣበት ህይወት ነው። ስጋዬን የበላ ደሜን የጠጣ የዘላለም ህይወት አለው ነው የሚለን። ይህ የማዳኑ ጥበብ ነው። ይህን ጥበብ ምድራውያን ጠበብቶች ሊሰጡት አይችሉም። የዘላለም ህይወት የሚያሰጥ ህክምና የለም። መቆያ ነው የሚሆነው፣ እንድንቆይ የሚያደርግ ነው። ህመማችንን አስታክሶ ወይም ሌላ ተረፈ ደዌ ጨምሮ እንድንቆይ ሊያደርገን ይችላል። ህመማችንን አስታክሶ የሆነውን የበሽታውን አካል ገሎ ሊያቆየን ይችላል እንጂ እንድንኖር የሚያደርግ አይደለም። ምድራዊ ጥበብ ከሰማይ በታች ከምድር በላይ ያለው ጥበብ የትኛውም ነገር ዘላለማዊ አይደለም። ዋናው ዘላለማዊ ጥበብ የጥበብ ምንጭ ከሆነው ከእግዚአብሔር የምናገኘው ምድራውያን ጠበብቶች እንኳ ያን ጥበብ ሲያገኙ ምድራዊውን እርግፍ አድርገው ትተው የሚከተሉት ጥበብ እግዚአብሔር ነው ዋናው ጥበብ። እና ጥበብ ሲሉ እንግዲህ መጻሕፍት እንደያገባቡ እንጨት መጥረብ፣ ድንጋይ ማለዘብ፣ አሊያም ደግሞ መጽሐፍ መደጎስ
ህንፃ መስራት፣ ሌላ ነገሮችን መርከብ መስራት ይህን ሁሉ ጥበብ ልትለው ትችላለች። ለዚህ ሁሉ ግን ምንጭ ናት። ይህ ሁሉ ከየትም አልተገኘም። ሕክምና ብንል፣ መርከብ መስራት ብንል፣ የትኛውም ጥበብ ምንጩ ከእግዚአብሔር የተገኘ ነው። አሉታዊ በሆነ መልኩ ስንጠቀመው ግን ጥበብ ድንቁርና ይሆናል። ጥበብ አለኝ ብለን የቅርጻ ቅርጽ የመስራት ጥበብ አለኝ ብለን ጣዖት ብንሰራ ጥበብ ሊሆን አይችልም፣ ድንቁርና ነው የሚሆነው። ምክንያቱም በዕለተ ሰሉስ የተፈጠረን እንጨት ጠርበ ወደ ማምለክ ከመለሰ ድንቁርና እንጂ ጥበብ ሊሆን ስለማይችል፣ ጥበብ የሚሆነው አጠቃቀሙ በአግባቡ ሲሆን ነው። ጥበብ ድንቁርና ይሆናል። ራሱ ሐዋርያው ያለው ያንን ነው። ወንዘ ይፈቅዱ ይጥብቡ አብዱ አዋቂዎች ነን ሲሉ ሰነፉ ይልና ለሰነፍ ለማይረባ አእምሮ አሳልፎ ሰጣቸው ነው የሚለው። ለማይረባ ለሰነፍ አእምሮ አሳልፎ የሚሰጥ እግዚአብሔር የለም ወደ ማለት የሚያንደረድር ከሆነ ጥበብ አይደለም። ስሙ ጥበብ፣ ስትገልጠው ስትፍቀው ደግሞ ድንቁርና ነው በውስጡ ያለው ማለት ነው። እና ጥበብ ማለት እግዚአብሔርን ማወቅ ጥበብ ኬዘባ አማን አእምሮተ እግዚአብሔር፣ እውነተኛው ጥበብ እግዚአብሔርን ማወቅ ነው። አእምርኩ ዘይብል አዲ የአእምር ዘይደልዎ ለአእምር፣ አወቅኩ የሚል ሰው ቢኖር ማወቅ የሚገባውን ገና አላወቅኩምና አላወቀምና አላዋቂ ነኝ ይበል ነው የሚሉ አባቶቻችን ይህን ይጠቀማሉ። ትህትና አላቸው፣ ፍቅር አላቸው። በዚህ ሂደት ትልቁን ጥበብ እግዚአብሔርን ያውቁታል፣ ከእሱ ጋር ይኖራሉ፣ እሱም ከእነሱ ጋር ይኖራል። ከጥበብ የበለጠ ጥበብ፣ ከሚጠፋ ጥበብ የማይጠፋ ዘላለማዊ ጥበብን ይሰጣቸዋል ማለት ነው። እና ያ ነው ጥበብ ስንል ወደ መንፈሳዊ ያዘነበለ ነው። ቅድም ገልጸውታል። በምድር ላይ ብዙ አይነት ጥበብ አለ፣ የሚወገዝ አይደለም። ለስጋ የሚጠቅም ካወቅንበት ለነፍስም ሊጠቅም የሚችል ነው። ቤተ ህንፃ የመስራት ጥበብ ያለው ሐናጺ ቤተ መቅደስ ቢሰራበት እግዚአብሔር የሚመሰገንበት ቢሰራ ጥበቡ መንፈሳዊ የሆነ ማለት እኮ ነው፣ ጠቀሜታ አለው። እና ዋናው ጥበብ ግን እግዚአብሔርን ማወቅ፣ ከእሱ ጋር መኖር። ዋናው ጥበብ ራሱ እግዚአብሔር መሆኑን ግን መገንዘብ ለሰው በጣም ትልቁ ቁም ነገር ነው። መጻሕፍት የሚነግሩን ይህንን ነው። ቃለ ሕይወት ያሰማልን መምህራችን። በተለይ ስለ ጥበብ እጅግ ሰፋ አድርገው አስተምረውናል። የተወዳጅ ተመልካቾቻችን፣ ወደ እናንተ ስናቀርብላቸው የነበረ ክፍል 8 ይህን ይመስላል። በቀጣይ ክፍል 9 ወደ እናንተ ይዘንላችሁ እንቀርባለን። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን መርሃ ግብራት ጋር እንድትሆኑ እየጋበዝን እኛ ከዚሁ እንጨርሳለን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።